السلام عليكم ورحمة الله وبركاته. سلام ጤና ይስጥልኝ ውድ ቻናሊ ቤተሰቦች እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም አልহামዱሊላ ኢንሻአላ ሀገራችን ኢትዮጵያ አላህ ሰላም ያደርግልን። ውድ ተከታታዮች ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለች ቁርስ አቮካዶ በእንቁላል ነው። ወደ ነው በጣም መርጠ ነው የምንበላ የቁርስ አይነት ነው። ወደዳችሁ ሼር ላይክ ሰብስክራይብ እያደረጋችሁ አበረታቱኝ። አዲስ የመጣችሁም ሰብስክራይብ በማድረግ የደውሉ ምልክት በመጫን ኦል የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮ በመለቀበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። አሁን ወደ ስራው እንሄድ። ውድ ተከታታዮቼ እንግዲህ እንቁላል አቮካዶና እንቁላል ለመስራት የሚያስፈልገኝን ይሁን እንደምታዩት እዚህ ጋር አዘጋጅቻለሁ። እንቁላል፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብልና ቃሪያ፣ አቮካዶ አዘጋጅቻለሁ። ሁሉንም ይዤ መጥቻለሁ ማለት ነው። እንግዲህ እንደምታዩት ልጬ አጥቤ ቲማቲሙንም ልጣችሁ ነው የምትጠቀሙት። ውድ ተከታታዮቼ እስተን ልጣችሁ መጠቀም የለብንም፣ ፍጥጥ ይልብናል በኋላ ስንሰራው ማለት ነው። ሽንኩርታችንን አድቅቀን እንከትፋለን፣ ቲማቲሙንም አድቅቀን እንከትፋለን ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለዚህ ቤት ደግሞ አዲስ የመጣችሁ ካላችሁ ሰብስክራይብ በማድረግ የደውሉ ምልክት በመጫን ኦል የምትለዋን በመንካት ሁልጊዜ አዳዲስ ቪዲዮ በመለቀበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። ውድ ተከታታዮቼ እንደምታዩት እንግዲህ ቲማቲሙንም በዚህ መልኩ እንደዚህ በትንንሽ አድርገን እንከትፈዋለን ማለት ነው። እንግዲህ ውድ ተከታታዮቼ ለሀገራችንም በጣም ሁላችንም በየሃይማኖታችን ዱአ ጸሎት ማድረግ አለብን። ኢንሻአላ ሀገራችን ኢትዮጵያ አላህ ሰላም ያደርግልን። እንደምታዩት በዚህ መልኩ እንግዲህ ከትፌ አዘጋጅቼዋለሁ። አሁን ደግሞ አቮካዶን አንዳንዴ አቮካዶ ጥቁር አቮካዶ ሊያጋጥመን ይችላል። እንግዲህ እንደድል ነው። አንዳንዴ ንጹህ ውስጡም ንጹህ የሆነ ይገጥመናል። ኦ ማሻአላ ይሄ አሁን አሪፍ ነው፣ ብዙም የጠቆረ አይታይበትም። አሁን አሪፍ ነው። ይሄ እንደዚህ በመቁረጥ እንደምታዩት፣ በነገራችን ላይ በጣም ቆንጆ ቁርስ ነው። ይሄን በልተን አይርበንም፣ ቶሎ የመራብ ስሜት እንኳን አይሰማንም። እና አንዳንዴ ደግሞ እንደዚህ ቁርስ ምን ለስራ ስንል ለየት ያለ ነገር ለእንትን ለማለት እንቁላል ጋር አቮካዶን እንደዚህ እንሰራለን። አሁን የጠቆረ ሳገኝ እንደዚህ አድርገን እናወጣለን ማለት ነው። በዚህ መልኩ እንደዚህ በጣም ድቅቅ ማድረግ የለብንም፣ ምክንያቱም እንቁላሉ ላይ ፈጠጥ ብሎ መታየት አለበት አቮካዶ። ለዛ ነው እንደዚህ ጎረድ ጎረድ ያረኩት ማለት ነው። እናንተ ደግሞ እንደምትፈልጉት አድርጋችሁ ደቀቅም ከዚህ በላይም ተለቅ አርጋችሁ መክተፍ ትችላላችሁ። እኔ ግን ለዛሬ እንደምፈልገው መጠን ነው ያደረግኩት። ጥቁሩን እንደዚህ እናወጣዋለን፣ ጥቁሩ እንዳይገባብን። አሁን እችኛው አንደኛው አቮካዶ አሪፍ ነበረ፣ ይሄ ሁለተኛው ግን ስልጠው ጥቁር ብዙ ስላለበት አውጥቼ ጥየዋለሁ ማለት ነው። ይሄው እንግዲህ ሁሉንም በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ደግሞ ወደ መስራቱ ነው የምንሄደው። በመጀመሪያ እንደምታዩት ሽንኩርቴን እንደዚህ መጥበሻዬ ላይ ጨምርና ሽንኩርቱን አቁላለዋለሁ። አሁን ደግሞ ዘይት እንደዚህ ዘይት ጨምረን እንደዚህ ሳይበዛ ማብዛት የለብንም። በዚህ መልኩ እናቁላላለን ማለት ነው። ውድ ተከታታዮች ከወደዳችሁ ሼር ላይክ ሰብስክራይብ እያደረጋችሁ ሀሳብ አስተያየት ካላችሁ በደስታ እቀበላለሁ፣ ኮሜንት ላይ አስቀምጡልኝ። እንግዲህ ይኸው ሽንኩርቱ ከተቁላላልኝ በኋላ የከተፍኩትኝ ቲማቲም ጨምር ያለው
አሁን ደግሞ እንደምታዩት ነጭ ሽንኩርት እንዳይበዛባችሁ ነጭ ሽንኩርትና ዝንጅብል ያጣፍጥልናል። ለዛ አንድ የሻይ ማንኪያ የሚሆን ማለት ነው ጣፋጭ የምንበላበት ማንኪያ በሱ አንድ እንዲጨምረን ጣዕም ይሰጠዋል፣ ይጣፍጣል። እንዲህ ካረግን በኋላ አሁን ደግሞ ጨው፣ እኔ አንኳር ጨው ነው የምጠቀመው፣ ጨውን ያረኩት። እናንተ የምትፈልጉትን መጠቀም ትችላላችሁ። እንደዚህ በደንብ አቁላልተን አሁን ደግሞ በመቀጠል ምን ጨምረው፣ ይኸው እንደምታዩት እንቁላል፣ 6 እንቁላል አንድ ላይ መትቼዋለሁ። እንደዚህ አንድ ላይ ጨምረን እናበስላለን ማለት ነው። ውድ ተከታታዮቼ በጣም በነገራችን ላይ በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። አሪፍ አሰራር ነው። እንደዚህ እንትን የምለው የእንቁላሉ ከለሩን እንትን እንዳይልብኝ ነው፣ እንቁላሉ እንዲያስታውቅ ነው። እንደዚህ ትንሽ ቆየው፣ አያችሁት? እንዲህ ቀስ አድርገን እንትን ስንለው እንቁላሉ ለብቻው ይታወቃል፣ ከለሩ እንዳንትን አይልብንም። በጣም የሚያምር መዓዛው ራሱ እኔ አሁን እዚህ አጠገቤ እየሰራው ስለሆነ በጣም ነው የሚሸተው። ማሻላ ተባረከለ። እዚህ ጋር አሁን ከሙን ጨምር ያለሁኝ። አሁን ደግሞ ብላክ ፔፐር፣ ቆንዶ በርበሬ ማለት ነው አርግ ያለሁኝ። በቃ እነዚህ ናቸው ቅመም የምንጠቀመው፣ ሌላ አይነት ቅመም አንጠቀምም። ከሌለም ችግር የለውም፣ ባለን ነገር መጠቀም እንችላለን። ውድ ተከታታዮች አሁን ደግሞ ይኸው አቮካዶውን ጨመርኩኝ ማለት ነው። አቮካዶውንም እንዲጨምረን ቀስ አድርገን እንደዚህ እናዋህደውና አሁን ደግሞ በመቀጠል ቃሪያ እንጨምራለን። እንደምታዩት ቃሪያ በጣም አሪፍ ነገር ነው። ለልጆች ግን ስንሰራ ቃሪያ መጨመር እንዳያቃጥላቸው ቃሪያ ለብቻ ቀንሰን ቃሪያ ለራሳችን ማድረግ እንችላለን ማለት ነው። በጣም ቆንጆ የቁርስ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሁላችሁም በያላችሁበት ሆናችሁ ሞክሩ ትላለሁ። ከወደዳችሁት ሼር ላይክ እያደረጋችሁ ነባሮች አበረታቱኝ። አዲስ የመጣችሁ ደግሞ ካላችሁ ሰብስክራይብ በማድረግ የደውሉ ምልክት በመጫን ሁልጊዜ አዳዲስ ቪዲዮም በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። ሀሳብ አስተያየትም ካላችሁ በኮሜንት አስቀምጡልኝ፣ በደስታ እቀበላለሁ። ውድ ተከታታዮቼ እንደምታዩት እንግዲህ የዛሬው ስፔሻል ቁርስ ይህን ይመስላል ማለት ነው። ውድ ተከታታዮቼ ሁላችሁም ሞክሩት ሞክሩት። በጣም አሪፍ የቁርስ አሰራር ነው። ከወደዳችሁት ሼር ላይክ ሰብስክራይብ አድርጉ። የዛሬ ቪዲዮ እንግዲህ ውድ ተከታታዮች ይሄን ይመስላል። እንሻላ ሀገራችንን ኢትዮጵያ አላህ ሰላም አድርግልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ውድ ተከታታዮች ሰላማችሁ ብዝት ይበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።